في إثيوبيا هاجرين من كتر كوميشن بس ألفنا وعملت سنين ورلاي بعد سابا هي كتامان قدي أجندة ما سبا سب هي من كتر مرافون جمرال كزام بالان قدي وده تلاقي يو هاجرات وده تلاقي يو أكواب يوتشن بمزوار أجندة ما سبا سب هيدا تنيا كنا وانا نمكين قدي بس تلاقي يو كل اللي يتزوارو هنا يعني أجندة ما سبا سب مرافنا أكنا ونال بس إذا ما تكنا ونال بما كلا إثيوبيا ديو تكنا ونال ديو ليلوتشن بوتاوشلي يا كنا ونا كويتا لهم دعمو يمكين በሶማሌ ክልል ነው በሶማሌ ክልል ደግሞ ይሄ አጀንዳ ማሰባሰብ ከተጀመረ ቀናቶች ተቆጥረዋል አሁን የማጠናቀቀው ምዕራፍ ላይ ነው በክልሉ እየተደረገ የሚገኘው የአጀንዳ ማሰባሰብ ማጠቃለያ ምዕራፍ ላይ ደርሶ ነው የሚገኘው አሁን ላይ እንግዲህ አጀንዳ ማሰባሰብ የምክክር ምዕራፉን በስፍራው ተገኝታ ስትከታተል የነበረችው ባልደረባችን ቅድስት አባተ ተጨማሪ መረጃዎችን ልታደርሰን በቀጥታ መስመራችን ላይ ነው የምትገኘው ቅድስት ያልሽን መረጃዎች መቀጠል ትችያለሽ እንደምን አድራችኋል ሃይማኖትና በረከት የሶማሌ ክልል የአጀንዳ ማሰባሰብ ስራ የመከከር መድረክ ባሳለፍነው ጥቅምት 4 ቀን 2017 ዓመተ ምህረት ነው የተጀመረው የሶማሌ ክልል የአጀንዳ ማሰባሰብ ስራ የመከከር መድረክ በሁለት ምዕራፎች ተከፍሎ ነው ሲካሄድ የቆየው በዛሬው ዕለት ማጠናቀቂያው ይሆናል ማለት ነው በመጀመሪያው ምዕራፍ ከተለያዩ ማህበረሰቦች የተወከሉ የማህበረሰብ ወኪሎች ያካሄዱት የአጀንዳ ማሰባሰብ ስራ የመከከር መድረክ ነው በዚህ የአጀንዳ ማሰባሰብ ስራ የመከከር መድረክ 2000 የሚጠጉ የማህበረሰብ ወኪሎች ተሳትፈዋል ሶማሌ ክልል ሰፊ እንደመሆኑ መጠን የመከከር መድረኩ ሲካሄድ የነበረው በሶስት ማዕከላት ነው በጅግጅጋ በጎዴ በዶሎ አዶ ከተሞች ምክክር ሲደረግ ቆይቷል በጅግጅጋ 1000 የማህበረሰብ ወኪሎች በጎዴ 650 የማህበረሰብ ወኪሎች በዶሎ አዶ ከተማ ደግሞ 350 የማህበረሰብ ወኪሎች ከማህበረሰቡ እየዘዋቸው እየመጡ አጀንዳዎች ላይ ምክክር ሲያደርጉ ቆይቷል በዚህ የመጀመሪያ ምዕራፍ የምክክር መድረክ ሴቶች ወጣቶች የሀገር ሽማግሌዎች መምህራን አርብቶ አደሮች እና አርሶ ከፊል አርሶ አደሮች የተገለሉ የማህበረሰብ ክፍሎች ተፈናቃዮች ጀምሮ እነሱን ጀምሮ የተለያዩ የማህበረሰብ ወኪሎች ሲሳተፉ ነበር ከጥቅምት 4 ቀን እስከ ጥቅምት 6 በነበረው ቆይታ ከማህበረሰቡ ይዘዋቸው የመጡ የተለያዩ አጀንዳዎችን ላይ ሲመክሩ ሲያደራጁ ቆይታ አድርገዋል ከዚህ በኋላ በተለያዩ ማህበራዊ መደባቸው በመሰባሰብ በጋራ ከመካከር ባለፈ በማህበራዊ መደባቸው በመሆን አጀንዳዎችን ሲያደራጁ ሲመካከሩ ቆይተው 100 የሚሆኑ እጩዎችን ለሁለተኛው ምዕራፍ ከባለድርሻ አካላት ጋር የሚሳተፉ 100 እጩዎችን በመምረጥ የመጀመሪያው ምዕራፍ ሊጠናቀቅ ችሏል ሁለተኛው ምዕራፍ የተጀመረው ባሳለፍነው እሁድ ጥቅምት 10 ቀን ነው በዚህ የሁለተኛው ምዕራፍ የምክክር መድረክ ላይ የተለያዩ ባለድርሻ አካላት ናቸው ሲሳተፉ የነበሩት 1200 ከተለያዩ የማህበረሰብ ወኪሎች የተለያዩ የማህበረሰብ ወኪሎችን ጨምሮ 1200 በላይ የተለያዩ ባለድርሻ አካላቶች ተሳታፊ ናቸው በዚህ በሁለተኛው ምዕራፍ ላይ የፖለቲካ ፓርቲዎች ከመንግስት የተወከሉ የክልሉ መንግስት ተወካዮች ተጽኖ ፈጣሪ ግለሰቦች የሃይማኖት ተቋማትን ጨምሮ ልዩ ልዩ ተቋማትና የሲቪክ ማህበራት በዚህ የሁለተኛው ምዕራፍ ላይ የአጀንዳ ማሰባሰብ ስራ የምክክር መድረክ ላይ ሲወያዩ ቆይተዋል የምክክር መድረኩ በዛሬው ዕለት ይጠናቀቃል የሚጠናቀቀውም የሶማሌ ክልል አጀንዳዎች ለኢትዮጵያ የሀገራዊ ምክክር ኮሚሽን ርክክብ በመደረግ ነው ይህ የሶማሌ ክልል የአጀንዳ ማሰባሰብ ስራ የተለያዩ
يا ማህበረሰብ ወኪሎች ባለድርሻ አካላት ሲሳተፉ በነቃ ተሳትፎ ሲያደርጉ እንደነበረም ነው የኢትዮጵያ ሀገራዊ ምክክር ዋና ኮሚሽነር ፕሮፌሰር መስፍን አርአያ የገለጹት። በዛሬው ዕለት የሶማሌ ክልል የተለያዩ አጀንዳዎች ለኢትዮጵያ ሀገራዊ ምክክር ኮሚሽን ርክክብ ተደርጎ ይጠናቀቃል ማለት ነው። ያለኝ መረጃ ይህንን ይመስላል።